ሰላም የዚህ ቪዲዮ ቱቶሪያል ተመልካቾች በዛሬው ቱቶሪያል የምናየው QGIS ሶፍትዌር ተጠቅመን ራስተር እና ቬክተር ዳታ እንዴት አድርገን ኤክስትራክት እንደምናደርግ ወይም ደግሞ ክሊፕ እንደምናደርግ ወይም ደግሞ እንዴት አድርገን ቆርጠን እንደምናወጣ ይሆናል። ይሄ የሚያስፈልገው ለምንድነው? ኤክስትራክሽን ወይም ክሊፕ ማድረግ አስፈላጊነቱ ለምሳሌ ሰፊ ኤሪያ ከቨር የሚያደርግ ማፕ ሊኖር ይችላል፣ ራስተር ሊሆን ይችላል፣ ቬክተር ሊሆን ይችላል። እኛ ደግሞ የምንፈልገው የትንሽ ኤሪያ ሊሆን ይችላል ወይም የትንሽ ዋተርሼድ ሊሆን ይችላል። ስለዚህ ከዛ ከትልቅ ብዙ ኤሪያ ከቨር ከሚያደርገው ዳታ ላይ በእኛ ኤሪያ ኦፍ ኢንተረስት ልክ እንዴት አድርገን ዳታን ኤክስትራክት እንደምናደርግ እናያለን ማለት ነው። ስለዚህ መጀመሪያ የምናየው ቬክተር ዳታን ክሊፕ ማድረግ ይሆናል። ቬክተር ዳታን ክሊፕ ለማድረግ ሁለት ዳታዎች ያስፈልጉናል። አንደኛ ብዙ ኤሪያ ከቨር የሚያደርገው ዳታ፣ ሁለተኛ ደግሞ የስተዲ ኤሪያችን ወይም ደግሞ ኤሪያ ኦፍ ኢንተረስታችን ማለት ነው። ስለዚህ ሁለቱንም ዳታዎች አድ እናደርጋለን። ለምሳሌ ብዙ ኤሪያ ከቨር የሚያደርግ ዳታ እዚህ ጋር የሪቨር ኔትወርክ ማፕ አለ። እንደገና ደግሞ የኤሪያ ኦፍ ኢንተረስት ደግሞ ዋተርሼድ አለ። ስለዚህ መጀመሪያ ሲምቦላይዝ ላድርገው፣ ሪቨሩን ሲምቦላይዝ ላድርገው። ላየር ኔሙ ላይ ራይት ክሊክ እናደርጋለን። ሲምቦላይዝ ለማድረግ ፕሮፐርቲስ እንገባለን። ከዛ ሲምቦሎጂ የሚላለ እዚህ ጋር እንመጣና ዋተር ቦዲ ስለሆነ ብሉ ከለር ላድርገው ወይም ደግሞ እዚህ ጋር ክሊክ ማድረግ እችላለሁ። አፕላይ ኦኬ። ስለዚህ አሁን የማደርገው ምንድነው? ከዚህ ሪቨር ማፕ ላይ የዚችን ስተዲ ኤሪያ ወይም ዋተርሼድ ክሊፕ ማድረግ ወይም ደግሞ ኤክስትራክት ማድረግ ይሆናል። እዚህ ጋር አንድ ነገር መያዝ ያለባችሁ ፖይንት ምንድነው? ዳታን ኤክስትራክት ለማድረግ መጀመሪያ ዳታዎቹ ሁለቱም ዳታዎች ተመሳሳይ የሆነ ኮኦርዲኔት ሪፈረንስ ሲስተም ሊኖራቸው ይገባል። ወይም ደግሞ ሲአርኤስ ተመሳሳይ የሆነ ሲአርኤስ ሊኖራቸው ይገባል። ኮኦርዲኔት ሪፈረንስ ሲስተም ሊኖራቸው ይገባል። አንድ አይነት ካልሆኑ ወደ አንድ አይነት ኮኦርዲኔት ሲስተም ትራንስፎርም ማድረግ ይኖርብናል ማለት ነው። ስለዚህ እንዴት ነው ቼክ የምናደርገው? እዚህ ጋር ሌየር ኔሙ ላይ ራይት ክሊክ እናደርጋለን። ፕሮፐርቲስ እንገባለን። ለምሳሌ ስትሪምስ የሚለውን መጀመሪያ ለማየት እዚህ ኢንፎርሜሽን የሚለው ጋር ስትገቡ ኮኦርዲኔት ሪፈረንስ ሲስተም ኦር ሲአርኤስ የሚል አለ። እዚህ ጋር WGS 84 ኢቲኤም ዞን 37 መሆኑን ያሳየናል። የዋተርሼዱንም ወይም ደግሞ የኤሪያ ኦፍ ኢንተረስቴንም ቼክ ላድርገው። ኢንፎርሜሽን ጋር ትገባላችሁ። ይሄም ኮኦርዲኔት ሪፈረንስ ሲስተሙ WGS 84 ኢቲኤም ዞን 37 ነው ማለት ነው። ስለዚህ ተመሳሳይ ነው ማለት ነው ኮኦርዲኔት ሪፈረንስ ሲስተማችን። ኦኬ፣ ከዛ የምናደርገው ምንድነው? ክሊፕ ማለት ነው። ክሊፕ ለማድረግ ቬክተር ዴታን ክሊፕ ለማድረግ እዚህ ቬክተር ሜኑ ክሊክ እናደርጋለን። ከዛ ጂኦ ፕሮሰሲንግ ቱልስ የሚለው ላይ ክሊክ እናደርጋለን። ከዛ ክሊፕ የሚለውን ሴሌክት እናደርጋለን። ኦኬ፣ ወይም ደግሞ የት ጋር መግባት እንችላለን? እዚች ጋር ፕሮሰሲንግ ቱልቦክስ የሚለው ጋር ክሊፕ ብለን መጻፍ እንችላለን። ክሊፕ ብለን ስንጽፍ እዚህ ጋር ቬክተር ኦቨርሌይ የሚል አለ። እሱ ላይ ዳብል ክሊክ ቬክተር ኦቨርሌይ ከሚለው ስር ክሊፕ የሚል አለ። እሱ ላይ ዳብል ክሊክ
ኦኬ ከዛ ክሊፕ ዲያሎግ ቦክስ ይከፈትልናል። እዚህ ጋር ኢንፑት ሌየር የሚለው ላይ ብዙ ኤሪያ ከቨር የሚያደርገው ዳታ ሴሌክት እናደርጋለን። እዚህ ጋር ስትሪሙን ነው ኤክስትራክት ማድረግ የፈለግኩት። ስለዚህ ስትሪም የሚለውን መርጣለሁ ማለት ነው። ኦቨርላይ ሌየር ወይም ደግሞ ስተዲ ኤሪያ ኦፍ ኢንተረስት ማለት ነው። እዚህ ጋር ኤሪያ ኦፍ ኢንተረስትን መርጣለሁ። ወተርሼድ ቺኛዋ ኤሪያ ነች ማለት ነው። ከዛ ክሊፕድ የሚለው እዚህ ጋር ክሊክ እናደርግና ይሄ ማለት ነው ፋይሉን ማን ብለን ነው ሴቭ የምናደርገው፣ የት ላይ ነው ሴቭ የምናደርገው ነው። እዚህ ጋር ቬክተር ክሊፕድ ልበለው then ሴቭ ከዛ ቬክተር ክሊፕድ ነው ያልኩት ራን እንለዋለን ማለት ነው። ስለዚህ ጨርሷል፣ ክሎዝ እንላለን። ኦኬ ስለዚህ አሁን ይሄንን አንቼክ ማድረግ እችላለሁ፣ ይሄንን አንቼክ ማድረግ እችላለሁ። ክሊፕ ያደረኩት ይሄ ነው ማለት ነው። ይሄንን ሲምቦላይዝ ማድረግ እንችላለን። ሲምቦሎጂ ከዛ እዚህ ጋር ወተር ቦዲ ብሉ ከለር ሴሌክት እናደርግና በዚህ መልኩ የምፈልገው ኤሪያ ኤክስትራክት ማድረግ ቻልኩ ማለት ነው። ኦኬ ኔክስት የምናየው ደግሞ ራስተር ዳታን ክሊፕ ማድረግ ይሆናል። ይሄንን ሪሙቭ እናደርገው። ፕሮፐርቲስ ሲምቦላይዝ እናድርገው። የቬክተር ዳታ ነው። ሊሆን ይችላል ወይም ይሄኛው ሊሆን ይችላል። ኦኬ ልክ ቬክተር ዳታን ክሊፕ ለማድረግ ሁለቱን ዳታዎች አድ እንዳደረግነው ሁሉ ራስተር ዳታን ክሊፕ ለማድረግ ራስተር ዳታ እና ፖሊጎን ሼፕ ፋይል አድ ማድረግ አለብን። ፖሊጎን ሼፕ ፋይል ይሄን መጠቀም እንችላለን። አሁን ራስተር ዳታውን አድ እናድርግ። ይህ ራስተር ዳታ ነው። ላንድ ዩዝ ላንድ ከቨር ማፕ ነው። 10 ሜትር ሪዞሉሽን ያለው ላንድ ዩዝ ላንድ ከቨር ማፕ ነው። ስለዚህ ምንድነው አሁን እዚህ ጋር ዋተርሺድ ኦርደር ለማድረግ በላይ በኩል አድርገዋለሁ። ስለዚህ እቺ ማለት ነች። ኦኬ ስለዚህ ምንድነው እዚህ ጋር ይሄ ራስተር ዳታ ነው። ይሄኛው ደግሞ ቬክተር ዳታ ፖሊጎን ሼፕ ፋይል ነው። ስለዚህ ይህን ፖሊጎን ሼፕ ፋይል በመጠቀም ከዚህ ሰፊ ኤሪያ ከቨር ከሚያደርገው ራስተር ዳታ ላይ የዚችን ኤሪያ ኤክስትራክት ማድረግ መቻል ማለት ነው። እንዴት ነው የምናደርገው? ልክ ቅድም ቬክተር ክሊፕ ስናደርግ ሁለቱ ዳታዎች ተመሳሳይ የሆነ ኮኦርዲኔት ሲስተም ወይም ደግሞ ኮኦርዲኔት ሪፈረንስ ሲስተም ሊኖራቸው ይገባል። እንዳለው ሁሉ እዚህ ጋርም ተመሳሳይ ሊሆኑ ይገባል። ይሄን ቅድም ቼክ አድርገናል። ይሄኛውን ቼክ እናድርገው። ፕሮፐርቲስ ገብተን ኢንፎርሜሽን WGS 1984 ቲም ዞን 37 ስለዚህ ተመሳሳይ የሆነ ኮኦርዲኔት ሪፈረንስ ሲስተም አላቸው ማለት ነው ዳታዎቹ። ስለዚህ ምንድነው የምናደርገው? ክሊፕ ለማድረግ እዚህ ጋር
ራስተር የሚለው ጋር እንገባለን። ከዛ ኤክስትራክሽን የሚላለን ኤክስትራክሽን ሴሌክት እናደርጋለን። ከዛ ክሊፕ ራስተር ባይ ማስክ ሌየር የሚለውን ክሊክ እናደርጋለን። ሶ ክሊፕ ራስተር ባይ ማስክ ሌየር ዲያሎግ ቦክስ ይከፈታል ማለት ነው። ወይም ደግሞ እዚህ ጋር ክሊፕ ብለን መጻፍ እንችላለን። አሁንም ክሊፕ እዚህ ፕሮሰሲንግ ቱል ቦክስ ውስጥ ክሊፕ ብለን ጽፈን እዚህ ጋር ክሊፕ ራስተር ባይ ማስክ ሌየር የሚለውን ዳብል ክሊክ ማድረግ እንችላለን። ከዛ ኢንፑት ሌየር እዚህ ጋር ራስተሩን ነው የምናስገባው። ራስተር ቀደም እዚህ ጋር አይታችሁ ከሆነ የሪቨር ማፑም የስተዲ ኤሪያ ማፑ ወይም ደግሞ ኤሪያ ኦፍ ኢንተረስት ማፑም ሁለቱም ያስመረጠን ነበር። ለምን? ዳታው ሁለቱም ቬክተር ስለሆኑ ማለት ነው። ይሄኛው ግን ክሊፕ እያደረግን ያለነው ራስተር ስለሆነ ኦንሊ ራስተሩን ብቻ ነው እዚህ ጋር የሚያመጣልን። ራስተር ዳታውን ብቻ ነው የሚያስመርጠን። ስለዚህ እሱን እንመርጣለን። ከዛ ማስክ ሌየር የሚለውን ክሊክ እናደርግና ወተርሼድ እቺኛዋ ማለት ነው እቺኛዋ ኤሪያ እሷን እንመርጣለን። ከዛ ሶርስ ኮኦርዲኔት ሪፈረንስ ሲስተም አክቹአሊ ኦፕሽናል ነው። ሶርስ ኮኦርዲኔት ሪፈረንስ ሲስተም እዚህ ጋር እንመጣለን። WGS 1984 UTM ዞን 37 የሚለውን እንመጣለን። ታርጌት ኮኦርዲኔት ሲስተም ይሄንን እንመርጣለን። ከዛ እዚህ ጋር አሳይን ስፔሲፋይድ ኖ ዳታ ቫልዩ ቱ አውትፑት ባንድስ እዚህ ጋር ለኖ ዳታ ቫልዩ አሳይን እናደርጋለን። ለምሳሌ 0 ልንለው እንችላለን። 0 ቫልዩ ኖ ዳታ ለሆነ ምን ብለን አሳይን እናደርግ ነው እዚህ ጋር። ከዛ ወደ ስፓሻል ሪዞሉሽን እንመጣለን። ስፓሻል ሪዞሉሽን ደግሞ እዚህ ጋር ጽፈን ሴት ማድረግ እንችላለን ኤክስ እና ዋይ ወይም ደግሞ የሶርሱን ሪዞሉሽን ይዞ እንዲሄድ የኢንፑት ራስተሩ ሪዞሉሽን ይዞ እንዲሄድልን ከፈለግ ኪፕ ሪዞሉሽን ኦፍ ኢንፑት ራስተር ማለት እንችላለን። ኪፕ ሪዞሉሽን ኦፍ ኢንፑት ራስተር ለምሳሌ ይሄ ላንድ ዩዝ ላንድ ከቨር ማፕ ሪዞሉሽኑ 10 በ10 10 ሜትር በ10 ሜትር ነው። ስለዚህ ኪፕ ሪዞሉሽን ኦፍ ኢንፑት ራስተር ስል 10 በ10 10 ሜትር ሪዞሉሽን ይዛል ማለት ነው አውትፑት ራስተሩ። ወይም ደግሞ ይሄን አንቼክ አድርጌ ምን ማድረግ እችላለሁ እዚህ ጋር 10 ማድረግ እችላለሁ። 10 በ10 ማድረግ እችላለሁ። 10 በ10 ማድረግ እችላለሁ። አሁን ግን ምን ብለው ኪፕ ሪዞሉሽን ኦፍ ኢንፑት ራስተር ቼክ አድርገን ከዛ ክሊፕድ የሚለው ደግሞ እዚህ ጋር ክሊፕ የምናደርገው ፋይል የት ነው ሴቭ የምናደርገው ማን ብለን ነው ሴቭ የምናደርገው። ስለዚህ እዚች ጋር ክሊክ እናደርጋለን ሴቭ ቱ ፋይል እንላለን። ከዛ ይሄን ራስተር አንደርስኮር ክሊፕድ እንበለውና ሴቭ ከዛ ራን እንለዋለን። ከዛ ክሎዝ። ኦኬ አሁን እዚህ ጋር ይሄንን ሪሙቭ አድርገው ምክንያቱም ኦልሬዲ የሚፈልገውን ዳታ ኤክስትራክት ስላደረግኩ ይሄ ብዙ ኤሪያ ከቨር የሚያደርገው ዳታ ራስተር ዳታ ያስፈልገኝም ሪሙቭ አደርገዋለሁ። ኦኬ ላለው ከዛ ይሄንንም ሪሙቭ ማድረግ እችላለሁ ወይም አንቼክ ማድረግ እችላለሁ። እዚህ ጋር እንደምታዩት ክሊፕ አድርጎልኛል ራስተር ዳታውን ማለት ነው። ክሊፕ አድርጎልኛል ማለት ነው። ይሄን ከፈለኩ ሪሙቭ ማድረግ እችላለሁ። ስለዚህ በዚህ መልኩ ቬክተር እና ራስተር ዳታ እኛ በምንፈልገው ኤሪያ ኦፍ ኢንተረስት ልክ ክሊፕ አድርገን
ክሊፕ ወይም ደግሞ ኤክስትራክት አድርገን መጠቀም እንችላለን ማለት ነው። የዛሬውን ቱቶሪያል በዚህ ጨርሰናል። ቪዲዮውን ከወደዳችሁት ቻናሉን ሰብስክራይብ አድርጉ፣ ላይክ፣ ሼር አድርጉ። አመሰግናለሁ።